بفكرش ما يازين بانشي وما تشغرين بفكرش ما يازين بانشي وما تشغرين ياني نغركوشين اوت تشيمسترين ياني نغركوشين اوت تشيمسترين اندالت مكبش تسفى اندال ستش اندالت مكبش تسفى اندال ستش منو كرشنا لبين اسازن شو منو كرشنا لبين اسازن شو اوه بفكرش ميازين اوه بانشي ومتشغرين اوه يعني نقر كوشين اوه اوت تشميسترين ይህን ዘፈን ባትሞክረው ነበር የሚሻለው እንደኔ ነነነነነ እንዴ ቀጥ ቀጥ ያለ የሆነ ማርች ነገር ነው የሚመስለው እሱ ዜማውንም አሳጣው ውበቱን ይህን ዘፈን ምንም አንደርስታንድ አላረከው አልተዘፈነም እንደኔ ቃና ቶን ላይ ደስ የሚል ነገር አለው መነሻ ነገር አለ ግን ሚያዜም ማዜም ደግሞ ይፈልጋል ምንም ቅላጼዎች እኔ ምንም የሰማሁት ቅላጼ የለም تنش يبهل دمص يبهل زفن يزفن سو دمص نجر كمحل كمحل سمتشالو من البات اندزا اين الزفنوچ مرطا بيون نورو يتشاله نجر ينور يون نبر يزي ما وبت على طبكم يون اداكم اندالو قط ادرغه ني زفنكو من البات يلمد ماطات يهونال بزو يال مسفل يون يشلال دمو مريت مريت نو متاي يطفا به نجر الله ከውድ ከፈተናው ማንዱ ሄሶፊት መልመድና ረዘን አብሎ ሰውን ይያዩ መስፈን ግድ ያስፈልጋል ለሙዚቀኛ ወይም ለድምጻዊ ወሳኝነት አለ አንተ መሬት መሬት ይያየ መሬት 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 ነው ምታይ ነበረው ይሆን የባህል ነገር የሚመስል ከውስጥ ምትወጣለች ብቅ ምትል ነገር አለች እሷን ብታዳብራት ጥሩ ነው ቀይነ ያገኘው ማለት ነው በሚቀጥለው ጊዜ ጥሩ ጥሩ ነገር ይዘናል መስራት የለለብኝ ዘፈን ስለሰራው ሊሆን ይችላል መስራት ነበረብኝ ዘፈን አለ ምትለዋል የባህል መስራት ነበረብኝ ወደ በፊትም ስራይ ነበረው የባህል ነበር ግን የዜማ በጣም ደስ ሲለይ ስለነበር አሁን እኔ ጋር የመረጥኩት እዚች ጋር ከኔ ጋር የሚሄደውን ሳይሆን እኔ እንደስ ያለኝ እኔ መረጥኩ አላወኩ አይዞ ይያለ እዚህም እንድመጣ ለረዳኝ ለወሊሶ ሳሙና ፋብሪካ ማናጀር ለሆነ ላቶ ሽዋንግዘው ጀማነ ወይ ለድርጅቱ ባለቤት ለሆነ ላቶ ዳንኤል ታደሴ በዚህ አጋጣሚ ልባይ ምስጋና ይድረስልኝ ይላል አመሰግናለሁ